ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ አማራ ሚዲያ ማዕከል ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ዛሬም ከአራት የተለያዩ አቅጣጫዎች የምናገኛቸው ፋኖች ይኖራሉ። የፋኖ አመራሮች ናቸው። እንግዲህ በአካባቢያቸው ላይ የፋኖ እንቅስቃሴም ከማህበረሰቡ ጋር ያለው ግንኙነት እንዲሁም ደግሞ በአገዛዙ በኩል እየሄደበት ያለው ርቀት ምን አይነት መልክ እንዳለው መረጃዎችን የሚያጋሩን ይሆናል። እኛም አንዳንድ ጥያቄዎችን እናነሳለን። አድማጭ ተመልካቾቻችን፣ በዛሬው የቀጥታ ውይይታችን በቀጥታ በስልክ ያገኘናቸው አራት አቅጣጫዎች ነው። ከነዚህ መካከል አንዱም የአማራ ሳይንት ነው። አማራ ሳይንት አካባቢ ስላለው መረጃዎችን የምንጋራ ይሆናል። በተለይ ደግሞ ሐምሌ 19 ከሌሊቱ 7 ሰዓት ጀምሮ ተኩስን የነበረው ሐምሌ 20 ሙሉ ቀን ነው ተኩስ የዋለው። በዚህም የተከሰታለ 21 ሐምሌ 21 እንዴት ነው እንደዋለም ተጨማሪ መረጃዎችን እንዲያጋሩን በቀጥታ ያስገባናቸው አሉ። አዎ፣ ፋኖ ሸጋው ሎጋው ከአማራ ሳይንት ያሳመነው ብርጌድ ዋና አዛዥ ገብቷል። ከአድማጭ ተመልካቾቻችን ከዚህ በተጨማሪ ደግሞ ወደ ጋሸና መስመር እንወስዳችኋለን። ጋሸና እና መቄት አካባቢ ስላለው ጉዳይ ደግሞ እነዚህ ሁለት ቀጠናዎች እንግዲህ በቁጥጥር ስር ውለዋል በፋኖ። ከላሊበላ ፋኖ ያሳምነው ብርጌድ አራተኛ ሻለቃም የአደረጃጀትና የህዝብ ግንኙነት ኃላፊ የሆነውን አብርሃም አለንን አስገብተናል። ከዛ በተጨማሪ ደግሞ ከምስራቅ አማራ ፋኖ ላስታ አውራጃ በጥቅል የመቄትና የገረገራውን እንደዚሁም የጋሸናውን ጉዳይም በተመለከተ ፋኖ ማድረጉ አስፋውን በቀጣይ ስልክ መስመራችን አግኝተናል። የአዲስ ዘመን መስመር ደቡብ ጎንደር ማለት ነው። አዲስ ዘመን መስመር በተለይ አምቦ ሜዳና አካባቢው ከፍተኛ ምስጋና የተቸረው እዛ አካባቢ ላይ እንግዲህ በርከት ያሉ ሳምንታትን አስቆጥረዋል። አካባቢውን ከተቆጣጠሩ የታቦር ሻለቃ የፋኖ ሻለቃም ምክትል አዛዥ ከሆነው ከፋኖ ጌታቸው መኩሪያው ጋርም ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት ጠይቃለሁ። አባይ ዘውዱ ውይይቱን እየመራው አብራችሁ ቆይታ የማደርግ ይሆናል። ጤና ይስጥልን፣ እንደምን አላችሁ? እንደምን ዋላችሁ? በጣም እናመሰግናለን። ወደ አማራ ሳይንት ላቅናና አማራ ሳይንት እና አካባቢው እንግዲህ ከሰሞኑ በከባድ መሳሪያ የታገዘ ጥቃት ሲፈጸም መቆየቱን እናውቃለን። ምናልባትም ስለ ጥቅል ነባራዊ ሁኔታ ፋኖ ሸጋው ሎጋው መረጃዎችን ማጋራት ብንጀምር አመሰግናለሁ። እሺ፣ ያው ሰሞን በነበረው በአማራ ሳይንት ያው ግብርና በአማራ ሳይንት መካከል በነበረው ድንበር ላይ እና ያው ለብዙ ቀናቶችን በዚያ መካከል ላይ ሰዎች ተቆጣጠን ከያዝን ቆይተናል። ምንስለሆን ዛን ካለንበት ብዙ ጊዜ ወደዛ ጥቃት እየፈጸም ብዙ ሰዎችን ማለት ከፍተኛ በነበረው አሁን ሰሞን እንደተፈጠረው ያው ሰሞን እንደተነገረው ሰንታችታል ወደኛ ትንኮሳ በማድረግ እኛም ሌሊት 7 ሰዓት ላይ ነው ወደኛ ትንኮሳ በማድረግ ጀመሩን። ከዛ 8 ሰዓት ላይ ሌሊት ያውን ተቆጣጣፈች ጀመር ነው። ከዛ ባለፈ የነበረው ሁኔታ ያው የነበረውን ወደ እናንተ በብዙ ነገር ሰንታች ሊሆን ይችላል። ከዛም በመቀጠል ለፊት ለ24 ሰዓት በከባድ መሳሪያ ታጀበ ዘበና ጭፍጨፋ ሁሉም ንጹሐን እና አካባቢ ሳይቀር የተፈጥሮ ሀብት ሳይቀር እየተቀና ብዙ ነገር እየደረሰ ያለበት ሁኔታ ነበር። እስከ ትናንትና ምሽቱ 1 ሰዓት ተኩል ድረስ ነበረ ከባድ መሳሪያ ሲገባ ነበረ። ያንን ሁሉ ያጋ አሁን የሆነ ነገርም አልነበረም። አጋጣሚ ቦታዎች ምሳሌ ቦታዎች ለመጠቀም እዚህ ጋ ግን በጣም ጉዳት የደረሰው ነገር ሁለት ሴት መኪና ከሬና ለኛውን እያነጋ ከምሽቱ ያለው ሁኔታ እንደዛ ነበር። አሁንም ጉዳት ላይ በ21 የነበረው ቁስለኛውን ማንበማሳት ነበር። ሌሊት ሰዓት ላይ በ20 ወደ 21 ሌሊት ላይ አሁን ድጋሚ ቆረጣ በመግባት አሁንም ሌሊት ላይ እኛ ተሳትፎ ለማስገደድ ሙከራ ነበር። አሁንም ድጋሚ ጥቃት ላይ
ፈጽመናል ለሊ ሰዓት አካባቢ የታካይ ማለት ነው ሆናል ምናልባት ሰዓቱን አላሳወቀም እንቅስቃሴ ስለነበረ ምናም ስለነበረ ማታ አንድ ሰዓት ተኩል አቆሞ ወደፊት ወደ ሳይን የገሰገሰ ባለበት ሰዓት በኋላ በመቀጥ 6 ሰዓት ላይ ለሊ አካባቢ ይሆናል በግምት አሁንም ቆረጣ ገብተን ወደ ማህን ሳይን እና ወደ ሳይን እንዳይገባ በማክሸፍ እስቲም ያው ባለበት እንዲቆም አድርገናል ተሻላኛም ወደ ቦታችን ተመልሰን አድርጃጅተን ስርተን አሁንም በድጋሚ ተጠግተን እዛው ያለን አሁን ያንን ሁሉ ሰን ወደ ኋላ ኃይሉን በማስወጣት ከባድ መሳሪያዎችንም እንደዩ 17 እና 23 ሞተሮች ከባድ መሳሪያዎችን ወደ ኋላ በማውጣት ያለው እንደዛ ነበር። ዛሬ በ21 ውሎ የነበረው ያው እኛ ቦታዎችንና ሌሎች አጣጫዎችን በማየትና ለአንዳንድ ነገሮች እየሰራንና ድራጆችን ለአስባት ተጠቅመን ላይ ያያጣጨይን ፋይል ነበሩ። እነሱንም እንግዳዎችን በመቀበልና እንደውም መልሶች ከተለያየ አቅጣጫ እኛ ሊያግዙ የሚመጡ ማህበረሰቡም ጭምር ወደኛ እየመጣ የነበረበት አጋጣሚ ነበር። እኛም አጋጣሚ ለሁለት ቀናት በተከታታይ ስለነበረው እንቅስቃሴ ምንም አይነት ነገር ረስም አላደረገ ነበር። እሱን ዛሬ በ21 ትንሽ አሶስ አጥቶ ይሳን ቦታዎችንም ያጠናና ደስ ያደረግንበት አጋጣሚ ነበር። ከኛ ሰውን ምንም ነገር አልሆነም። እዛ ግን አሁንም ብዙ ጥላት እኛም አለ አልተዛድረስ ነው ለዲ እንደውም ከትናንት ነው የበለጠ ጥቃት ይደረሰበት። አሁን ጥላት ያለበት ሁኔታ ያው እዛው ባለበት የተወሰነ ኃይል አለ። አሁን ወደ ኋላ እየወጣ እየፈረጠጠ ነው ያለው። እሱም የሚፈረጥ ኃይል አሁን ድጋሚኛ በቁጭት አካባቢ ማህበረሰብ የሳይንስ እንደውም አጠቃላይ ሙሉ በሙሉ በቁጣ ያለውን እንትን በማሳየት ማህበረሰቡ ህዝቡ ገበሬው ከጎናችን ሆኖ አይዟችሁ እያለ የተዋ መቀነቷን አጥብቃት ታጥቃ ውዝባን ብላ እኛ ጋር እየተከተለች ያለው እንትን በዛ ልክ ነው። እኛም እየተከተልን ያለውን ነገር ይሄ የገባ ፋሽስት ቡድን ለማስቀረት እንትን እያለ ነው ያለ ነው። ያው በተከታታይ ውጊያዎች ሰሞኑን እኛ ላይ ጫና ስለነበረ ዲካም ስለተሰማና ዲካም ስላለ ምናልባት እያለ ነው። በዛ ልክ ነበር የነበረው ውሏችን ዛሬ። ምንም አይነት ነገር እናላልንም። ለልጅ ነበር ጥቃት ነው የፈጸምነው። አማራ ሳይንስ ለጋምቦ ወረዳ በሚገኝ ዘርፍ መካከል የሚገኝ ብዙ ቢርቲስ ወይም በለጭ ማሰው ላይ የሚጠራ አካባቢ እዛ ያለ ጥላት አሁን ወደ ኋላ የመፈጠጥ ባህሪ ነው እያሳየ ያለው። እኛም ወደ ገነት መስመር ወጣን ለመግባት እንትን እያለ ነው። አሁን በዛ ልክ ነው ያለን። በጣም ጥሩ እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ፋኖ ሸጋው ሎጋውን ነበር የሰማችሁት። የአማራ ሳይንትና አካባቢ ላይ ያለው የአገዛዙ ኃይል ሲያደርገው የነበረውን እንቅስቃሴ በተመለከተ እንዲሁም ፋኖና ማህበረሰቡ ደግሞ የአማራ ሳይንትና አካባቢ ማህበረሰብ ራሱን ለመከላከል ለመመከት ብሎም ደግሞ ታሪካዊ ወግ ባህሉና እምነቱን ጀግንነቱን ማስከበሩ ለመቀጠል የሚያደርገው ተጋድሎ እንደቀጠለ ስለመሆኑ ነው። እንግዲህ አብዛኛው ጫካ ነው ገብቶ ያለው ህዝቡ። እንግዲህ አድማጭ ተመልካቾቻችን፣ የአማራ ህዝብ የህልውና አደጋ ውስጥ ገብቷል። የመኖርና ያለመኖር ዋስትና አጥቷል። ስለዚህ ከዚህ አንጻር ደግሞ ፍትህ በጄ ነው የሚል አቋም በመያዝ እየታገለ እንደሚገኝ ይታወቃል። አድማጭ ተመልካቾቻችን፣ አሁን ደግሞ ሌሎች መረጃዎችን የምናጋራ ይሆናል። በጋሸና ሐምሌ 20 ቀን 2015 ዓመተ ምህረት ስለመያዟ ሰምተናል። ከዛ ደግሞ በ21 ደግሞ በማግስቱ ማለት ነው መቄት ገረገራ ስለመያዟም ሰምተናል። በእነዚህ አካባቢዎች ላይ ከባድ የሆነ የተኩስ ልውውጥ አልተደረገም። አካባቢውን የፋኖ ኃይል ዙሪያውን ከባባንረግ በቁጥጥር ስር ማዋሉና ህዝቡም ከፍተኛ የሆነ አድናቆትና አቀባበል ስለማድረጉ ነው መረጃዎች የሚያመለክቱት። ምናልባት ይህንን በተመለከተ ደግሞ በቀጥታ ያስገባናቸው አሉም
እነሱም መረጃዎችን የሚሰጡን ይሆናል ማለት ነው። አድማጭ ተመልካቾቻችን መልካም ፋኖ አብርሃም አለነ ከላሊበላ ፋኖ ያሳምነው ብርጌድ አራተኛ ሻለቃ የአደረጃጀትና የዝግጅት ኃላፊ በአጠቃላይ በሱ መስመር ስላለው ነገር በጋሻናና በመቄት ዙሪያ ስላለው እንቅስቃሴ ከማህበረሰቡ ጋር ያለው ግንኙነት እንደገና የፋኖ አደረጃጀቶች እርስ በርሳቸው ለመተባበርና ለመቀናጀት የሚያደርጉትን እንቅስቃሴ እንዴት ተመለከተዋል? እሺ አመሰግናለሁ። ያው ስራ የማደረጃጀትና ያው ህዝብ ግንኙነት ስለሆነ እዚህ አካባቢ ምንም ነገር አንድ ነገር ሳይፈጠር በሰላም ከዙ መቀላቀል ወይ ደግሞ አከተማውን መቆጣጠር የቻለበት ምክንያት መታወቅ ያለበት ይህ እናስተው ሰርተናልኛ ከዙ ጋር በስልክ በመላክ መረጃ በስም ስራ በመላክ ምናልባት የተጣመሙትን እና ከገዢ መንግስት ጋር ተልኮ የገኙ ከሳቀፍን ሰዎች በማሸማቀቅ ሳይሆን በማግባባት ከውን እኛ የምንፈልገው አንድም ነገር የለም። እኛ የምንፈልገው የአማራ ጥያቄ እንዲመለስ፣ አማራ እንዲወከል፣ አማራ ውክልና ኑሮት እንደማንኛውም ክልል ማንኛውም ነገር እንዲያገኝ መብቱ እንዲከበር የሚል ጥያቄ ነው ያለን። ምንም የለም። ፖሊስም ስራውን ይስራ፣ ኃይልም ስራውን ይስራ፣ መከላከያ ጣልቃ ገብቶ ግን የምንሻ ስራ መስራት የለበትም። ይህን ማወቅ ያለባችሁ ነገር እኛ ከእናንተ ውጭ አይደለንም፣ ከሚሊሻና ከፖሊስ ውጭ አይደለንም። ወንድሞቻችሁን የምናደርገው ነገር የለም፣ የምንፈልገው ነገር የለም። እኛ የምንፈልገው ነፃነት ብቻ ነው። 2014 ለምሳሌ እኔ ዘምቻለሁ እና ስንመለስ እግዚአብሔር ስትል ተብሎ ደብዳቤ ተሰጥቶኛል፣ እውቅና ተሰጥቶኛል። እኛ የምንፈልገው ይሄ ነው። እውቅና ጥሪ ተደርጎልን ገብተን ታግለን ስንመለስ ግን ትጥቃችሁን ማወርዱ ይህ መደበኛ ናቸው ተብለናል። ስለዚህ ይሄ አካሄዱ የተንሻፈተ ስለሆነ መንግስት አካሄድ ጥሩ አይደለም በሚል ፈርተናል። ግድም አድርገን ህዝብ ውስጥ ገብተናል። በዛ ምክንያት ስንገባ ቀስ ብለን ለምሳሌ ጋሸናን ስንቆጣጠር 8 ልጆች ነው የላክነው። 8 ልጆች ላክነ ከተማ ውስጥ አሳደርነ። ጠዋት በፀሐይ ሰራዊቱን አሰልፈን በጭብጨባ ህዝቡ እንዲቀበልን በማድረግ መጀመሪያ በሰራነው ስራ በሰላም ገብተናል ማለት ነው። መቄት ዛሬ እንደዛው ነው ያደረግነው። ምናልባት መቄት ዛሬ ያደረግነው 120 ልጆች ነው የላክነው። ሰራዊት አልገባም። በ20 ልጆች ነው መቄትን ሳልዮቹ ገቡ። ህዝቡ ወጣቱ ገብቶ በጅብጨባ ተቀበላቸው እና ጧት ሰራዊቱ ይገባል። ሙሉ ሰራዊቱ ይገባል መቄት ገለጻ ለማድረግ ማለት ነው። ህዝቡን ሰውስቦ ለማነጋገር እኛ ከህዝቡ ጋር የሰራነው ስራ ነው። ህዝቡን ተረድቶን በቃ ነው እንዴ ተደብቆ የነበረው? ፖሊስ ተደብቆ ነበረ፣ ምንሻ ተደብቆ ነበረ። ፋኖ መጣ ሲባል መንግስት ያልሆነ ነገር አስጠብቶት ፋኖ እንደሚቆርጥ፣ ፋኖ እንደሚቀማ፣ ጠበንጃ እንደሚቀማ በተሰጣቸው መሰረት በየቤታቸው ልብሳቸውን ቀይሮ የነበሩ ፖሊሶች እኛ ገብተን ስራችን ስሩ፣ ምንም ችግር የለም፣ እኛ ከእናንተ የምንፈልገው ነገር የለም፣ እናንተ ወንድሞቻችንን ምናልባት ስተጥጣ እንኳ ካለ አንዳንድ በፋኖ ስም ጠበንጃ የሚቀማ ደበድብ ይሰርቅ ካለ እሱን ከእናንተ ጋር ተባብረን ይዛለን በሚል አወያየናቸው። ወዲያውኑ ሶስት ሰዓት አራት ሰዓት ላይ ቢሮቸውን ከፍተው ስራቸውን እየሰሩ ነው። አብረን እየሰራን ነው በቃ። እና እኛ ከህዝባችን ጋር ህዝባችን በማሳመናችን እና በትክክል በመንቀሳቀሳችን ህዝቡም ስለተረዳው በዛ መልክ ነው በነፃ ከተማ ልንቆጣጠር የቻልነው ማለት ነው ባጭሩ። መልካም። በጣም የሚገርም ነው። ምናልባት ፋኖ አብርሃም አንዱ ለየት ያደርገዋል ብዬ ማስበው ፋኖ እየሄደበት ያለው መንገድ በተለይ ደግሞ ከዚህ ከዝርፊያ እና ካልተገባ ድርጊት የተቆጠበ ስለመሆኑ ብዙ ማሳያዎችን ተመልክተናል። እንዳብነት ማክሰኝት ጎንደር አካባቢ በጎንደር ዙሪያ ማክሰኝት የሆነውን እናስታውሳለን። በቅርብ ጊዜ የተቆጣጠሩት የፋኖ መዋቅር ሙሉ ቀን፣ አንድ ቀን፣ ሁለት ቀን ይዘውት ቆዩ። አካባቢውን ባንክ አልተነካም፣ ሌሎች ተቋማት ንብረትም እየተነካ ነገር የለም። እንዲያውም ራሳቸው እየጠበቁ እያስከበሩት ነው የቆዩት። ወደ
جلانتا وقلت انا مثل الملكات ان كورنيل فانتون موهبونا كل مو گزگیت اكاون كليلوچ اكاون فانوچ گارنو كازبو گارنو سيقطاطورتم አሁንም ቢሆን ተመሳሳይ የሆነ ነገር ነው የተፈጸመው ሌላ ዝርፊያ የለም ባንክ አልተዘረፈም ንብረቱን ተጠብቆ ህዝቡም መልካም ይባላል አቀባበል አድርጎ ደስታውን ይገልጻው በተመሳሳይ እናንተም ጋር ያየነው ጋሸናም መቄትም እንደ አይነት ነገሮች ነው የተመለከትነውና አሁን ሌሎች አካባቢ ላይ ምን ያያቸው ነገሮች እንዴው በህዋታው አይን አይን ብንመለከተው በሆነጋውያን አይን ስንመለከተው እንዴት ነው የምታዩት 34 እና 40 ከዛ በላይ ባንኮችን የዘረፈ ያካቢውን ሀብት ንብረት የሚዘርፍና የሚገል የሚያፈናቅል አይነት ነገሮችን ከዚህ አንጻር እንዲያው አንዳንዶች ሌላ አይነት መልክ መሳ ለመሳቻ ለማድረግ ደግሞ የሚሯሯጡ አካላት ስላሉ ማለት ነው ሀገር ለማፍረስና ጎጥና ቀበሌ ለመከፋፈል የሚሮጥና ኢትዮጵያ ሀገሬ ተከብራት ኑሪ የሚል ያማራ ህዝብ ላይ የሚፈጸሙ የዘርፍጅት ይቁም የሚል አካል በምን ሂሳብ ሊነጻጸር የሚችልበት ድል ይኖራል አስተያየት ካለ ልቀበል እሺ አመሰግናለሁ ትክክል ነው ይገጥማል እንደዛ አይነት ነገር ለምሳሌ በሰከነ ሁኔታ ሰው የተነደረበት ቦታ አሁን ፋኖ ሆነው ቸኩለው ወደ በቀላይ መሄድ ባሉ የሚማቻሉ በየአካባቢው ነው አማራሮች ሳይቀር ስማት የሚጠሩት ለምሳኛ ሳይሆን በጣም ካባቶቹ የተከፈለው ፋኖ የተናገሩት አው ፋኖ ወይም ፋና ነው ወይም ደግሞ ፋኖ የቸገረ ቀን አንተ ተስፋ ስትቆርጥ የምኖርና ያለመኖር ችግር ሲገጥምህ የምትቀበለው ስም ወይም ደግሞ የምትወስነው መሳውትነት ነው ፋኖነት ይህን ያልተረዱ ሰዎች ብዙ ስም ይሰጡናልና አንዳንድ ሰዎች ደግሞ ከተሰጠን ስም አንጻር ያልሆነ መሳውትነት እንዲከፈል ይደረጋል ፖሊሶችም እንዳያምኑንና መሳውት ለምሳሌ ምዛ ላይ ደግሞናል ይሄ የኛ ብርጌድ ውስጥ ፋኖ ላይ ተሄዶ ምንሻና ፋኖ እኛን ተኩሶ እንዲገልና በነሱ ላይ እንደሚገል ወሰር ተደርጓል ተከፈተማል ይሄን መደረግ ያለበት ምንድነው ወደፊት መደረግ ያለበት በየማስበው እኔ መጀመሪያ ላይ ስራ መስራት አለበት እኛውን ፈርቻለሁ በዚህ በወረዳ በአካባቢ አንድ ነገር ንብረት እንዳይጠፋ አንድ ደም እንዳይፈስ ሰዎችን እንደሚያምኑ ሰዎች ተው ይሄን ባልደበው መጀመሪያ እናስተምረው መጀመሪያ እኛ ያለምን ሐሳባችን መሳሪያ ዘም ከመሄዳችን በፊት በተለያየ መረጃ እናስረዳው በሚል ስለሰራን ነው የትኛው መካብ ይሄን መስራት ያለበት ከዛም በኋላ ደግሞ ይሄን ሁሉ ጥሶ የመጣ ነገር ያው ግድ ነው ምንም ነገር ከማድረግ የናቴ ልጅም ቢሆን ከሀገር የስለማይበልጥ እርምጃ ካለ ማለት ነው ይሄ ነው መደረግ ያለበት ሌላ ሌላ አካባቢ ማው እንደዚህ አይነት ቢክድ ብዙ ሰዎች ሳያቁት ሳይገባቸው ሌላ ነገር ውስጥ እየገቡ ስለሆነ መስራት ያለበት ብዬ ማስበው ነው በዛ አይነት አካር ነው በጣም ጥሩ ፋኖ አብርሃም አለ ነጭ በጣም እናመሰግናለን ክብራትና ክብራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ውይይታችን እንደቀጠለን የሚገኘው እንግዲህ ወደ 3 4 አካባቢዎችን በዛም ፋኖን እየመሩ ካሉ የፋኖ አማራሮች ጋር መሪዎች አዛዦች ጋር ነው በከታይ ስልክ ውይይት ያርግነው የምንገኘው አሁን ደግሞ አድማጭ ተመልካቾቻችን ወደ ደው ጎንደር ነው ስታጫዋለን ደው ጎንደር በተለይ አዲስ ዘመን ዙሪያ አምቦ ሜዳ አካባቢ በጣም የተኩስ ልውውጥ መደረጉን እናውቃለን መንገድም ከህዝቡና ከወጣቱ ጋር በመሆን የተዘጋ መሆኑን እናስተውሳለን በተለይ ደግሞ በነ ቻለቃው ባንተ አባተና በነ ምክትል ሻለቃ ተሾመ አበባው ወይ ደግሞ በገብርዬ ሻለቃ አማራሮች ላይ እንግዲህ እናት መግባት አትችሉም ከቤተሰብ ጋር አትገናኙም ተብሎ ጥቃት በተከፈተባቸው ሰዓት ቀድሞ ደረጃ ነበርቱም እንደተናቸውና ይሄን በተመለከተ የታቦር ሻለቃ ማለት ነው የታቦር ሻለቃ መረጃዎችን እንዲያጋራን በከተል የስልክ መስመራችን ገብቷል አምቦ ሜዳና አካባቢ ያለው ማህበረሰብ በቪዲዮው ላይ ሲያመሰግኑ አይተናል እዛ አካባቢ ላይ ያለው ማህበረሰብ ከጎናችን ነው በሚል ሲያመሰግኑ ተመልክተናል አሁንም ቢሆን አካባቢውን ቀጠናውን እንደተቆጣጠሩ ስለመሆናቸው ነው መረጃዎችን እንደመለከቱትና ይህን በተመለከተ እንግዲህ ፋኖ ጌታቸው መኩሪያ መረጃው እንድታጋራን በቀጥታ አስገብተናል መቀጠል ይችላል እሺ ሰላም ሰላም ተበል ፋኖ ጌታቸው መኩሪያ ይባላል ልክ እንደማንኛውም አሁን ከኛ ያለው ነገር የመንግስት የጸጥታ ኃይሎች ከኛ አካባቢ አሁን ከ
ስራ ካቆሙ ቢያንስ ከሶስት ሳምንት እና ከአንድ ወር በላይ ሆኗቸዋል። አሁን አካባቢ በፋኖ ቁጥጥር ውስጥ ነው ያለው። እንዲሁ ነው እያለ ግን ይሰማል። እንዲሁ ያለ ሰሞኑን ሌላ ሌላ እንቅስቃሴ እየተደረገ ነው ያለው። እስካሁን አምቦ ሜዳ እና አካባቢ እስካሁን ማት ድረስ ፋኖ ቁጥጥር ስር እያለ ሰሞኑን በተነሳ ግርግር ማለት በጎርጎራው ማለት ነው አልኳቸው አካባቢውን በላይ መንገድ ግቢ ተብሎ ከላይ በተሰጠን ትዕዛዝ መሰረት መንገድ ዘጋን ማለት ትናንትን ሀምሌ ሀያ ዘግተን የተወሰነ ሰዓት በ እየጠበቅን እያለ ከአዲስ ዘመን በላይ ይሄ ጣራ ገዳም አካባቢ የሚባል ጫካ አለ። ዋናው የጎንደሩ መስመር ያንን ዘግተን እየጠበቅን እያለ ከላይ ከአማሮቻችን በስልክ ተደውሎ የሚመጣ ባለስልጣን ስላለ ክፈቱ መንገዱን ተባልን። ከፈትም ዙረን ወደ ቦታችን ወደ አምቦ ሜዳ ፋሽ ነው የተመለስ ነው። አሁን አካባቢው ከኛ ጋር ሰላም ነው። ሰው ረብሻ የለም። አምቦ ሜዳ ከተማ በእኛ በፋኖ ቁጥጥር ስር ነው ያለች። ረብሻ የለም። አልፎ አልፎ በመንግስት የጸጥታ ኃይሎች ተግባር በመስራት ረብሻ ለመፍጠር የሚሞክሩ ሰዎች ነበሩ። ፋኖ የሚባለውን ኃይል ሌባ ረባሽ እንደሆነ ህዝቡን እንዲያውቅ አድርጉ በመንግስት የጸጥታ ኃይሎች ታግዘው የሚመጣ ባይኖርም ግን በቤተሰባቸው ጥይት እንዲተኮስ ዝርፊያ እንዲካሄድ ማድረግ የፈለጉ ኃይሎች ነበሩ። እነዚያን ኃይሎች ግን በቅርብ በመጠጋት በማናገር የቢዝነስ ስራ እንደማይጠቅማቸው እንደገና ደግሞ በዚህ ማያቆም ከሆነ ሌላ እርምጃ ውስጥ እንደምንገባባቸው በመናገር አሁን አገሪቱ ከወትሮ በተለየ መልኩ ሰላም ጸጥታ ጠብቆባት የምትኖር ከተማ ሆናለች። እዚሁም እኛን እየደገፈ ነው ያለ ማለት በቃ በተሻለ መልኩ አምቦ ሜዳና አካባቢ አሁን ሰላም ያለበት ሁኔታ ነው ያለ። ትናንትና በዛሬ እንቅስቃሴ ግን መከላከያ አዲስ ዘመን ከቧት ነው ያለ። ድርድር እናድርግ እየተባለ ሽማግሌ እየተላከብን ያለ። እስካሁን እኛ ሽማግሌ ሽምግል ነው አልተቀበልንም። ምናልባት አድማጭ ተመልካቾቻችን የበለጠ ግልጽ ይሆንላቸው ዘንድ በተለይ ጌታቸው እናንተም የታቦር ሻለቃ ፋኖ ሻለቃ ሲያደርጉ የነበረው እንቅስቃሴ እዛ አካባቢ ላይ የታሰሩበት ልጆች ነበሩ። አራት ልጆች እነሱንም ማስፈታት ስለመቻሉ ተገልጿል። ሌሎች መንገድም የመጡ ጥቃት የመክፈት እንቅስቃሴዎች ነበሩ። ያን በመመከትና በተለይ ደግሞ ለገብርዬ ሻለቃ ለመድረስም ሲደረጉ የነበሩ እንቅስቃሴዎችን በተመለከተ እንደመነሻ ሚያም ስለሆነ ማለት ነውና በሱ በኩል ምን ማለት ይቻላል? አዎ የገብርዬ ሻለቃ ከጎንደር ወደ አብነት አካባቢ ሲደርስ አብነት ላይ ተኩስ ተከፈተበትና እኛ በገጣሚ እነሱ አብነት እያሉ እኛም በሜዳ ነበር። እንዲመጣ ኃይል አለ መንገድ ዝጉ ተባልና እዛ ተደወለን። ባጅለ መንገድ ዘግተን እያለን ግን ወራታ ላይ የነበሩ የእኛ ባል ነበሩና ወደ አዲስ ዘመን ሲመጡ መንገድ ላይ ስንቅና ፋሻ ምናምን ለፋኖ የሚጠቅሙ ነገሮችን ይዘው ሲመጡ እያለ አዲስ ዘመን ጠጉ አካባቢ ተያዙ። አዲስ ዘመን ፖሊስ ጣቢያ አስረዋቸው ወደ ማረሚያ ቤት አወረዷቸው። ፍቱልን የሚል ጥያቄ ብናቀርብ የሚሰማን አጣን። ከዛ ፋችን እኛ ዘግተን ቆየን። ስምምነት ነበራችሁ መጀመሪያ ለመልቀቅ? እንለቃለን ነበር መንገድ የተከፈተው እንለቅላችኋለን ብላችሁ ተነጋግራችሁ ነበር? ከዛ በኋላ ሽማግሌ ተላከ። በቄሶች ተመቱ መንገድ ይከፈት እንለቅላቸዋለን ተብሎ ከዞን ተደወለን። ከዞን ኃላፊዎች ዛ መንገዱን ሰውም እየተጉላላ ስለነበር መንገዱን ለመልቀቅ መንገዱን ለመክፈት ተስማማል።
ከዛ በኋላ አንድ ሳምንት ተጠበቅን ቢከፍቷል ማለት ሊለቋቸው አልቻል ወደ ማረሚያ ቤት ተወርደዋቸው ሽማግሌዎቹን ብንልክ ሽማግሌዎቹን ይሰማቸው አልቻል አንድ ላይ ተሰባስበን በክህደት አንድ ላይ ተሰባስበን ስላለ ሁኔታ እየተመካከርን እያለን መረጃ በመረሳቸው በሶስት ፓትሮል ሞልተው እኛን ለማፈን ሲሞክሩ እኛም በነበረን መረጃ መሰረት ከጫካ ፋጭ የሚባል ጫካ ቦሜዳ ተወሰነ ኪሎ ሜትር ለግን ፋጭ የሚባል ጫካ አለች። ከዛ ላይ በነበረው እጃ ሁለት ሰው ሙቷል። እንደዚህ ሶስት ሰው ምናምን ቆስሏል። እናንተ በኩል ነው? ከነሱ ከኛ በኩል አንድ ጁኔ ተመጣ ነበር። ከዛ ውጭ ምንም ጉዳት የደረሰበት አልነበረ። ከዛ በኋላ ከተሜቱና አካባቢ በፋንድ ተርሰርስ ካውንድረስ ይገኛል። ጸደይ ባንክ የተለያዩ የመንግስት ተቋማት አሉ። ምንም ነገር የደረሰባቸው ምን የተንገላቱት ነገር የለም። ስራቸውን ያስኬዱ ነው ያሉት። ከመንግስት ጸጥታ ውጭ ሁሉም እንቅስቃሴ ባለበት ቀጥሏል። የመንግስት ጸጥታ ፖሊስ ለምሳሌ ሚኒሻ ምናምን በዛ አካባቢ መጥቶ አያውቅም። ወጥቷል ሸሽቷል ማለት ነው። ወደ አዲስ ዘመን ገባ። ወደ አዲስ ዘመን ሁሉም ሸሽቷል። አዲስ ዘመን ገብቷል። ከዛ በኋላ አሁን ለመነጋገር የሚደረገው ነገር ምንድነው? እንዲህ አሉን የሚል ነገር ቀደም ስታነሳ ነበርና ምንድነው መሰረታዊ ለመነጋገር እየተፈለገ ያለው? እናንተ ግቡና አብራችሁን ስሩ ነው ከኛ ጋር ነው ወይስ ምን እንድትሆኑ ነው ወይስ በነሱ በኩል ምን እንዲሆን ነው? ዛሬ በአንድ ያጣን ሆኖ ያካቢ አምቦሜዳ አካባቢ ሽማግሌዎችን ሰባስበው ወደ አዲስ ዘመን ይዘው ሄደው ነበር በስልክ ለማዋየት ብለው በጋጣሚ ነገር ነው እናገኛለና ካለው ሁኔታ አንጻር ስንሰማቸው ከኛ ጋር አብረን እንስራ እኛ ጋር ያለ ምንም ነገር የለም ማለት አሁን ላይ ትንሽ የተወሰነ የገባው ይመስል የገባቸው ይመስለኛል። እናንተና እኛ ተዋግተን እናገኘው ነገር የለም ምንም ማለት ይያሉ የሆነ እንትን ይሰጣሉ። ግን ከዛ በጎን ደግሞ በአዲስ ዘመን አካባቢዋን በካውን በተለየ መልኩ በመከላከያ በዲሽካ ጠምደው ብሬን ያስተበቁ ይገኛሉ። ከዛ አለፍ ብሎ ደግሞ ጅብጅባ የምትባል ከተማ አለች ምሽግ አስቆፍሮ መከላከያን ያሳፈሩ ይገኛሉ። በሌላ በኩል ደግሞ የምታረቅ ይያሉ ሽማግሌዎችን ይልካሉ። አሁን ላይ አማራ የገጠመው ፈተና ይሄ ነው። እንፈታለን ባሏችሁ መንገድ እንዲከፈት ሆነ መንገድ ከፈታችሁ ማህበረሰቡ መጉላላት የለበትም ብራችሁ ከፈታችሁ ልጆች እንዲፈቱ ስትጠብቁ ልጆችን አንፈታም ብለው ወደ ማረሚያ ቤት አወሩ። ከዛ በኋላ ልጆችን ፍቱ አትፍቱ ብላችሁ ጥያቄ ስታቀርቡ ደግሞ መጥቶ ከባድ ነው ተኩስ ከፈቱባችሁ። ለዛ ያጠፋምላችሁ መልስ ስትሰጡ ያው በእነሱ በኩል እንግዲህ ሁለት ነው ሶስት ተሰው ሁለት ሶስት ቆሰሉ ነው ያላችሁና በእናንተ በኩል ደግሞ አንድ ለመቆሰሉ መጠነኛ እጅ ቁስል ስለማጋጠሙ ነገራችሁን። አሁን ደግሞ ያው እንስማማ እኛ ጋር አብራችሁ ስሩ ነው የሚሉት። እነሱ ጋር አብረው የሚሰራ ከሆነ ምን ልትሆኑ ነው? ፋኖ ልትሆኑ ነው? እነሱ ጋር አብራችሁ የምትሰሩ ከሆነ ፋኖ የሚለውን ስም ይዞ ሊኬድ ይቻላል ማለት ነው። ምናልባት አሁን ከስራቱ ጋር አብረው የሚሰራ ከሆነ ያንዳንድ ጊዜ ስራቱ ፋኖ ወይ ደግሞ የብልጽግና ውስጥ ከገባ ይሄ ወደ ብልጽግና የተጠጋው አካል ካለ እሱ ሚሊሻም ሊባል አይችልም፣ ፋኖም ሊባል አይችልም፣ ልዩ ኃይልም ሊባል አይችልም፣ ሌላ ምንድነው ጠረሽ መቅም ይባልም ሊባል አይችልም፣ መከላከያም ሊባል አይችልም። ምን ሊባል ይችላል? ይሄ አሁን እኛ ጋር ስሩ ሲባል ማለት ነው ወይ እዛው ውስጥ ገብቶ አብሮ ይሰራል የሚል አካል ስም የለሽ ነው ሊሆን የሚችለው። ስም የለሽ ነው ወይ ደግሞ ሙሉ በሙሉ ልምጡ ነው ያው ብልጽግና ካልሆነ በስተቀር ማለት ነው። አብሮ መስራት ማለት ምን ማለት ነው? መተባበር ነው። ምንድነው የተፈለገው? የአማራ ህዝብ የተነሳችሁለት አላማ አለ አይደለም? የአማራ ህዝብ መፍጠቅምና ፍላጎት የህልውና አደጋ ገብቷል። ነጻነትና ክብር ማንነቱ ተነጥቋል። ስለዚህ በአገሩ ላይ ባይተዋር ተደርጓል ነው አይደለም? እንዲና ሌሎች ትልልቅ ጥያቄዎችን ነው ይዛችሁ የተነሳችሁትና ከዚህ አንጻር እኛ እናስመልሳለን ነው አብረን ታግለን እንድናረጋለን ነው መንፈሱ ነው ወይስ እንዴት ነው ነገሩ? በአንድ በኩል ይሄው ያወራን ነው አላችሁን፣ በሌላ በኩል ደግሞ እንግዲህ የዙሪያው እየታጠረ ነው የምትሉት ዙሪያው አዲስ ዘመን ይሄ ነገር በተለይ አሁን ከህደት ቁልቁለት ነው በርግጥ የተኖረውና ከዚህ አንጻር በእንደዚህ አይነት መንገዶች ውስጥ እየተገቡ መሸወድ
መሪዎችን ማጣት፣ ምልክቶችን ማጣት፣ ሌላ ያልተገባ መስዋዕትነት መክፈል አይበቃም ወይ? ነገሮችን በደንብ የሰፈርና የቀበሌ የወረዳ መወያየትና መስማማት የህዝቡን ነፃ ሊያደርገው ይችላል? የአማራ ህዝብ በቂ የሆነ ወኪል ኑሮት ሊደራጅና ሊደራደርና ሊነጋገር አይገባውም? ህወሓት እንኳ ዘር እያጠፋ የጅምላ ፍጅት ሲፈጽም የነበረው ኦነጋውያን ዘር አጥንት እየቆጠሩ 1,000-2,000 በቀን የሚጨፈጭፉት እንኳ ጎረቤት ሀገር ድረስ ተሄዶ ብዙ ነገር እየተባለ ነው። ድርድር ውይይት እየተባለ ነው። ጉንብስ ብሎ ማለት ነው። እና ይሄ እየሆነ ባለበት ሁኔታ እንዴት ነው ይሄ የቀበሌና የወረዳ የዞን አይነት ወግ ሊሆን የሚችለው? እንዴት ነው ነገሩ? ጠንከር ብሎ አብሮ በተቀናጅቶ ከሌላው ጋር ሆኖ ጥያቄን ኮንክሪት አድርጎ ይዞ ቀርቦ ሰፋ ባለ መንገድ ሊቀርብ አይገባውም ወይ? አይ እኔ እየነገርኩ ያለው የእነሱን ሳቤ ነው። እኛም እኮ ከአሁን በፊት ሁለት ሶስት ይልከው ነበር፣ በርቁ እንኳን አልተስማማንም። እያልኩ ያለው የአካባቢው ማለት አሁን ላይ በኃይል እንትን ሳይሆን እያሰቡ ያሉ በሽማግሌ ፈተው፣ በሽማግሌ ሰበብ አታለው የአካባቢውን ፋኖ መጉዳት ነው አላማቸው። አሁን እኛ በማናውቀው መልኩ ነው ሽማግሌዎችን ሰብስበው እኛ ለማደራደር የሞከሩት። የእኛም ጥያቄ ከአሁን በፊት አቅርበው እያለ ልክ እንደ ክልል ፋኖ ማለት ድርድር የሚካሄድ ከሆነ ልክ እንደ ክልል እንጂ እኛ ራሳችን ችለን የምናደርገው ድርድር የለም ብለን ነው መልስ ያቀረብንላቸው። እና አሁንም ልክ አማራ የገጠመው ነገር ይሄ ነው። በአንድ በኩል በድርድር ንግባ ይላሉ፣ በአንድ በኩል ደግሞ ወደ ጎን ያስመጥተዋል። አሁን እኛም እያልን ያለ ነው በየትኛውም አካባቢም በእኛም አካባቢ ድርድር ከወረዳ አመራር እና ከዞን አመራሮች ጋር የምፈተው ምንም አይነት ነገር የለንም። ወደ ጫካም የገባ ነው እነሱ ጋር ከእነሱ ጋር ድርድር ለመፈተር ወይም ከእነሱ ጋር ያለንን ነገር ለመፍታት አይደለም ጫካ የገባ ነው። አማራ እየታረደ አማራ እየሞተ ያለበትን ሁኔታ እንዴት ለወደፊቱ ማስተካከል አለብን በሚለው ላይ ነው ጫካ ገብተን እየተሰቃየን ያለ ነው እንጂ ከእነሱ ጋር መደራደር ቢሆን ኑሮ ከመጀመሪያው ይህን ትግል አንጀምረውም ነበር። መልካም። ፋኖ ጌታቸው መኩሪያው እጅግ በጣም እናመሰግናለን። ከታቦር ሻለቃ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ውይይታችን እንደቀጠልን የሚገኘው አሁን ደግሞ ወደ መጨረሻው የውይይቱ ተሳታፊ የምናልፍ ይሆናል። አድማጭ ተመልካቾቻችን፣ እንግዲህ ከምስራቅ አማራ ፋኖ ላስታ አውራጃ ያው ማዕረጉ አስፋው ፋኖ ማዕረጉ አስፋውን በቀጥታ መስመራችን አስገብተናል። የጋሸናውን የመቄት እና ገረገራ መስመሩን አጠቃላይ እንግዲህ ፋኖ ድል አድርጎ አካባቢዎችን ተቆጣጥሯል ያለ መስዋዕትነት በሚባል ደረጃ ማለት ቀጥተኛ መስዋዕትነት ማለት ነው እንጂ ከአሁን ቀደም ሲከፈሉ የነበሩ መስዋዕትነቶች አሉ። በትግሉ ሂደት ላይ በማሳመን በመታገሉ ሂደት ማለት ነው። እና በተለይ ደግሞ አሁን ያለ ጦርነት በሚባል ሁኔታ በዚህ ልክ እንዴት ሊሆን ይቻለ የሚለውን ነገር ቀደም ሲል ፋኖ አብርሃምም አለንም ሲያብራራው ቆይቷል። ምናልባት ደግሞ እንግዲህ ፋኖ ማዕረጉ አስፋውን ምን ሰማ ይሆናል። ጤና ይስጥልን ፋኖ ማዕረጉ፣ እንደምን አለ? አብረ ይስጥልን። ከምስራቅ አማራ ፋኖ ላስታ አውራጃ አሳመነው ብርጌድ ቃኝ ምክትል ኃላፊ ነኝ። እና ያው በቅድሙ ሐምሌ 19 ማታ ከምሽት 2 ሰዓት ጀምረን ነው ያው ጉዞ የጀመርነው። 8 ልጆች ነበርን፣ ከኔ ጋር 8 ነበርን። ያው በእኔ አማካኝነት እየመራው ሄርን። ልክ ያው ጋሸና መግቢያ ላይ አካባቢ እስከዛ ድረስ በመኪና ነበር ይሄድ ነው። መነሻችን ከላስታ አድርገን ማለት ነው። ከዛ ሄርን። ያው መረጃም ያው የተወሰነ ያው የቀኝ ስራችንን የቅኝትና መረጃ እና መሀንዲስን ያካትታል ማለት ነው። እና የመረጃም ስራ መጀመሪያ ወስደን ነበረ። ከዛን ገባን። ስንገባ ልክ ከተማውን 8ታችን በ80 ሰው ርቀት ልክ ሆነን በጣም በተራራቀ መልኩ አንድና አንድ ተናበን ከጀመሩን ያው ሌላ ሰው መስዋዕት እንዳይከፍል ብቻችን እንጋፈጣለን። እየተጋፈጥን ሻለቆች ከኋላ እንዲመጡ ነው አደረግነው።
ግን ምንም ነገር ሳይጋፈጡና ከተማውን سنናሳደር ነው ሙሉት ምንም አይነት ማቆምና መተኛ ሳይኖር ሙሉት سنናሳደር ነው ምንም ነገር እንደበለ ተረዳነ ሻለቆች ካላን እንዲመጡ ተደዋወልን ያው በመግቢያ በኩል ተቀበለነ ጋት ላይ ደረሰልነ ያው ተቀበልነሱን በአዲስ አስተላለፍ አንደ ሻምበል ቢኛ አንደ ሻምበል ቢኛ በተናደበ መልኩ ገባን ሙሉ አሰስነ ፖልስታጋም ገባን ተነጋገርነ ከዛም በኋላ ወደ ቀጣይ ማረፊያ ካምፕ ነፃ እንደሆነ ስናይ ማረፊያ ካምፕ ያዝነ ማለት ነው ከዛ ምናልባት አስተውራጃ ብርጌድ አዛዦች ኮማንዶ ፍቅሩም ጭምር መጥቶ ቃለ ያለው ነገር ለህዝቡ ግንዛቤ ሰጡ ማህበረሰቡን የግንዛቤ ማስጨበጫ ስብሰባ ገበያ አካባቢ ተደረገ። ማህበረሰቡና ወጣቱን እንዳዲስ እንዲነቃም የነቃውም ምንም አይነት ግጭት እንዳይፈጠርበት እና ህዝብና ህዝብን ነፃ ለማውጣት እንደተነሳነ ቆርጠ እንደተነሳነ ማሳወቅ ነበረ የነበረው ስብሰባ ያን አሳወቁ። ያን ካሳወቁ በኋላ ያው ብርጌድ አዛዦቹ ሌላም ስራ ስለነበረ ስራችን አሁን የተደቀነብን ፈተናው ሰፋ ስላለ ምንም ረፍት ስላልነበረሽው ወርድ ወደ ላስታ ወደ መጥበት አቅጣጫ ሌላ ስራ ተመለሱ። ያቹ ሻለቃ የነበረችው ሻለቃ የኛው ሻለቃ ያው ካምፕ እንደያዝን አደርን ማለት ነው። አሁንም ቀጣይ ዝም አላልንም። እነዚያም 8 ልጆች ይዤ ምሽት 3 ሰዓት ሲሆን አሁንም ቀጥታ ወደ መጥተ ጉዟችን ጀመርን። ያው በሸራ የተሸፈነ ሱዙ ላይ በሰቀን ዝም ለፍየርን አሁንም መጥተ ከመግባታችን በፊት ዳር ላይ ወርደን አሁን ምን ከተማ ከጭት እስከ ራስ አሰፍን እንደማይገጥምና ምንም ነገር እንደማይኖር እንደለደ እየካረግነ አሁንም ሪፖርት አደረግነ። ያው ዛሬ ሄዱ ልጆችም አሉ የተወሰኑ ልጆች በተወሰነ ኃይል ሄዶ ተካድርጓል። ነገር ትልቁና ከባዱ ብርጌድ አዛዦቻችንም ጭምር ኃይላችን ዛሬም እንዳዲስ ትናንትና ከተሰበሰብንበት ሰዓት ጀምሮ በጣም የተገነባ ሻለቃ አለ በኃይለኛው በሰፊው ከሌላ ከሌላ የነበረውን ማን ዳርጎ ሲያዋቀ የማዋቀር ስራ ነው የተዋለው ዛሬ። አሁን እነሱን ይዞ ደግሞ ነገ በሰፊው መጨት ገብቶ ስራ ለመስራት ተደርጓል ማለት ነው። እና በዚህ ልክ ነው ስራችን የነበረው። ያው እኔ አሁን እስካሁን ያው በራያ በጎደራ አካባቢ በተለያየ አካባቢ ያው በተግላውድ ሁሉም መስከን ይባል አቅጣጫ ድረስ ተለያየ አካባቢ አውዶዮች ተሳትፈዋል። ያው ሁሉ ለይት ማድርቁ የማራ ህዝብ ትግል እስካሁን ትግላችን እንትን ጥገኛ ትግል ነበር የምንታገለው ጥገኛ ስል ከመከላከያ ጎን ከልጆች ጎን ከምሻና ፖሊስ ጎን ሆነን ነበር የምታገለው ጥገኛ ነበር ማለት ነው። አሁን ላይ የአማራ ፋኖ ትግሉ መደበኛ ራሱና ራሱ ብቻ ሆኗል። አንድ ለይቶልታል ማለት ነው። የሀገር መከላከያ ሰራዊት ብሎ ራሱን የሚጠራው የኦነግ ሸኔ እየሰበሰበ መደበኛው ሰራዊት ወደ መሃል አዲስ አበባ ነው ደጃ ተቀምጦ ከኦሮሚያና ኦልግ አካባቢዎች ወይም ጅማ አካባቢዎች አለን የኦነግ ኃይል ነው እያሰባሰበ አማራ ክልልን በግፍ እያስጨፈጨፈ ያለ ማለት ነው። እና ለዚህ ኃይል የሚለውን ነገር አፈረሱ። አይፈረስንም ስንከራከር በአማራዎች ስንከራከር ተቀባይነት አልነበረም። ያው ተበትኗል። አሁን ላይ አንድና አንድ ያው አማራን ወክሎ እየታገልን ያለን አማራን ወክለን እየታገልን ያለን እና የራሳችን የግላችን ትግል ነው ከህዝባችን ጋር የአማራን ትግል የማስቀጠል ትንዘናል ባይነኝ እንደኔ። ስለዚህ እኔ ማስተላልፈው አሁን መልእክት ነው። መልእክቱ ለፋኖቻችን ብቻ ነው ማስተላልፈው እና ለህዝባችን ሱም ምንድነው ድርድር የሚባለው ነገር ነው። ድርድር በሁሉም አቅጣጫ የኃይል መበተኛና የኃይል ማደናገሪያ ነው እየሆነኝ ያለ። ስለዚህ የድርድር የሚባለው ነገር ጥንቃቄ ቢደረግ ነጥሎ መደራደር ታይ ደግሞ ነጥሎ መደራደር ደግሞ በተለይ አንዱ ሸብረክን ይልና የሆነ ደግሞ ቸስ እንደዛ አይነት እንትን ይኖራል ባለው ነገር እንደኔ እንደራሴ
ከለኛ ቢጅታ ይፈጠረ ሰራዊታችንም ለህዝባችን ማመን ይታያፈጠ ስለሆነ እንዲቆም በሁሉ ማቅጣጫ መርቱን ተተፈላልፍ ዲነምሮ ከዘውጭ ትግላችን ወደኋላ ሚልበት የሚጠለበስበት አንድ መንገድ አይኖርም ቀጥታ ትግላችን ወደፊት ነው እና ብያምናለሁ መልካም ተርሻል በጣም እናመሰግናለን ፋኖ ማረጓ አስፋው ምናልባትም ጉዳዮች ላይ በሌላ ጊዜ ደግሞ መረስረን መስፋት የምንነጋገርባቸው ይሆናል ግን አጠቃላይ የመቄቱን መስመርና በተጨማሪ ደግሞ እንግዲህ የጋሸናውን መስመር እንደ ጥቅል ደግሞ የፋኖ እንቅስቃሴ ማህበረሰብ ጋር ያለው ግንኙነት የእርስ በርስ ግንኙነትን መተመለከተና በጥቅል ደግሞ ከዚህ ከድርድር ጋር የሚነሱ ነገሮች ቢጂታ ሚፈጥሩና የሚበታትኑ ስለሆነ ቆም ብሎ ማየትና ማስተዋል መናበብ እንደሚጠይቅ ያው ጥንካሬ ያለ መልእክት ማስተላልፋል። በጣም እናመሰግናለን ክቡራትና ክቡራን አድማጭ ተመልካቾቻችን ቀደም ሲልም ያስገባናቸው የፋኖ አመራሮችም ከመሳሳይ ካማራ ሳይንት ከአዲስ ዘመን አምቦ ሜዳ መስመር እንዲሁም ደግሞ ከላሊበላ ፋኖ አብርሃምም ሐሳብ አስተያየታቸውን ሰጥቷል በሌላ ጊዜ ደግሞ ሌሎች ውይይቶችን እናዘጋጃለን አብራችሁ ቆይታ ያደረኩት አባይ ዘውዱ ነበርኩ ስለተከታተላችሁን እጅግ በጣም እናመሰግናለን እናንተንም በጣም እናመሰግናለን ዜራ ክብር ሰላም ዜራ ክብር እናመሰግናለን አሙኑ